ሰላም ሰላም እንዴ ምን ሆናል ጓዴ አዝናል ከፍቷል ምን ነው ደብሮሃል አው አዝኛለሁ አው ደብሮኛል ሲበዛ ከፍቶኛል ቀን ላይ ተሰራለሁ ግን ቤት ያልሞላለ በዚህ ስገድበው በዛ ይጎደለ አው አዝኛለሁ ኑሮዬ ከበደ ደስታ ከኔ ራቀ ከትላንት ዛሬ ህይወቴ ወደቀ እናም ጓደኛዬ ለዛ ነው ያዘንኩት ለዚህ ነው የከፋኝ ተስፋ የቆረጥኩት አው አዝኛለሁ አይዞን አይዞን ጓዴ የአዳም ዘር በሙሉ ምድር ላይ ሲመጣ በባዶቹ ነበር በርቃን ገላው ነበር መሬት ላይ የመጣ እናም ልህ ጓዴ ጎደለው ቢበዛም ችግርህ ቢንዛዛም ማልቀስ መጨነቅህ ቤትህን ላይ ደግፈው ማዘን መከፋትህ ችግርህን ላይ ቀርፈው አትዘን ወዳጄ አይደለም እሺ እስኪ ይናገሩ እርሶ ምን ይላሉ ርዝቃ وفي السماء رزقكم وما توعدون انت خايف ليش قدرك بيده حفظك بيده سلامتك بيده لا تخاف شخوتي حقنو قالاتو اونتنو انتس من تلاله ودي يشكي لغغر اونتنو زمدي سلاماتشين بجو دستاتشين بأجو هماماتشين بجو تيناتشين بأجو ማግኘት ማጣታችን እሱ ነው ፈቃጁ በፈጣሪ ጆሮ ህይወት ዋስትናችን ለምን ነው መጨነቅ ማዘን ማርቀሳችን ለምን እውነት ተናግራል አመስጋኙ ጓዴ ተመስገን ስለው ነው የቀናው መንገዴ እሱ ነው ባለቤት እሱ ነው ሰጭነሹ የዓለማት ጌታ ፈጣሪ አርሹ እናም ጓደኛዬ ምንም ከባድ ቢሆን የጀመርከው መንገድ አትዘን أتركس براسي هاتفرد نجي ملكام كأنه إيالك ترامد الحمد لله بل ما مسجن لمد أو الحمد لله بل ما مسجن لمد